ሆነ በቃ ይለኝ ሳታዩ ፍቅሬ እንደቀረ ባይገባ እንዴ አረ ልባስ ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን። ዛሬም ባበደ ቪዲዮ ተመልሰናል። ዛሬ ደግሞ ሪአክት እናደርጋው እንግዲህ ፈራኖቪች FTIU Let Go ሚል ክሊፕ አውጥተዋልና እሱ ሙዚክ ቪዲዮ ላይ ሪአክት እናደርጋለን። እንግዲህ ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። አዲስ ቻናል ነው። ይሄ ቪዲዮ እንግዲህ ከተፖስተ 8 ቀን ሆኖታል። በእናሆም ሪከርድስ ነው ፖስት ያደረጉት እና በ8 ቀን ውስጥ 56k አግኝቷል እና ላይክ ደግሞ 998 ላይክ አግኝቷል። ኦሬዲ 1000 ገብቷል እና ቀጥታ አሁን ወደ ቪዲዮ እንሄዳለን። ማን ነው? ማን ነህ? ምንድን ነህ? በጻንነቱ ነው ወይስ አድጎ ነው? ምንድን ነው? ኦኬ እዚህ ጋር አደጉ ማለት ነው። ዋው በጣም ይቺን አቀራረጽ ግን ሳላደንቅ አላልፍም። የፕሮዲውስ ያደረገው ሰውዬ በጣም በቃ ክሬቲቪቲ አለ። ቪዲዮ ጥራቱ ራሱ በቃ የሆነ ደስ ሲል እና የሆነ ይሄ ያመጡት ሀሳብ ቪዲዮ ላይ ይህን ያስገቡበት መንገድ የሆነ ህፃን ሆኖ ምናምን እና የሆነ አድገው ተመችቶኛል። ይች ፓርት ጠቀሰው እንውጣለው ምን አላጣሉ ማለት ነው በልተው ሳይከፍሉ። እንዴ ቁመት ራሱ ምን እሺ ነው የሌለ። ለነገሩ አሁን በእንትን ያገናኘኋቸው ሳስበው በእድሜም ትንሽ ፈራኖቪች ከፍ ስለሚል እሱ ደግሞ እንትን ስለሆነ እሱን አስበው ነገር ነው። አይ አሪፍ ነው ብቻ። እና ይሄ ፈራኖቪች ግን ራሱን ነው በቃ ምንም በጻነቱ አግኝተውት ነው ወይስ ያኛው እንደውም ትንሽ ተቀይሯል። አዮቪ የሚባለው ትንሽ እንትን አለው። ፈራኖቪች ግን ፀጉሩ ምናምን ነገር አሰራሩ ዱቅ ራሷን ያስቀመጧት እንዴ ስፓት የት ነው ቦታው? ነው የት ነው ቦታው? ቦታው የት ነው? ይሁን በቃ ይለኝ ነው ሳታዩ ፍቅሬ እንደቀረው ባይገባ እንዴ አረ ልባስ ይህ በጣም የሁለቱም ልባስ ያምራል። እኔ ያው እንደምታውቁት ብላክ በጣም ወዳለው ብያችኋለሁ እና አዮቪ የለበሰው ደግሞ በጣም በቃ አረ ልባስ አንደኛ በቃ አውትፊት አንደኛ የተባለው አንደኛ አባባል አላ እሱ ነው። አረ በስመ አብ አረ ቦታው ራሱ ዋው በቃ ይቺና ቲክቶክ ላይ ተቆርጣ የፈመሰችው አሪፍ ቦታ ነው ግን የቆረጡት። ባሰትን ፍቅር እንደኛ ባሶርም ፀሐይ ወደኛ ምንድን ነው አልሐምዱሊላ ለኛ። ቆይ እስቲ ግጥሙን እንስማው። ምንድን ነው አውሪ እንጂ ዝምታሽ ምንድን ነው? አልሐምዱሊላ ለኛ ባሰትን ፍቅር እንደኛ ባሶርም ፀሐይ ወደኛ አልተላም አልሆን ምገኛ አልሐምዱሊላ ለኛ ባሰትን አልሐምዱሊላ ለኛ ባሰትም ፍቅር እንደኛ ባትዞርም ፀሐይ ወደኛ አልሐምዱሊላ ለኛ ማለት ተመስጌ ለኛ ምንም ነገር ነው መሰለኝ። ፀሐይ ወደኛ አጠለማ አረ በስ እኔ አቀራረጽ እኮ ነው። አረ እዚያ እንዴ ሌላ ታሪክ እናቴ እንዴ በቃ የሌለ አቀራረጽ ተቀረጸ የሚባል አቀራረጽ ማለት ነው የተቀረጸው።
የሆነ ሪድ ላይት አስገብተዋል አለ እና ዩ ቦታው የት ነው ግን ምንም የዚህ ሀገር ቪዲዮ ሊመስልኝ አልቻለ ምንም በቃ አውትፊት አንደኛ አረ በስመ አብ በጣም ተሻሽሏል እናቴ አልሆነ ከገደለ ተራቱ አልቻልኩም እኔ ወሰናል ፍየው ለቆ ቸክነሽ ከኔ ስታለ ማሚያው ለቆ አልቻልኩም እኔ ወሰናል ፍየው ለቆ አርክሰሽ ፍቅሬ ስታለ ማሚያው እንዲያውን እዚህም ሊሰርቁ ባልሆነ አሁን ደግሞ ሱፐር ማርኬት ገብ ውስጥ ምን እንደሚፈጠር አብረን ነው ለቆ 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 ለበለ ቢቲ ኢፌክት ራሱ ነው በቃ ምንም ኤዲቲንግ እና አቀራረጽ ላይ ኢፌክት አከታተት ምናምን ምንም እስካሁን በቃ መናገር ራሱ አልቻልኩ አራቺ ዳንስ እንዴት እንዴት ነው ያለው አረ ጥራት እኔ የካሜራ ኳሊቲ ምንም እስካሁን እንግዲህ ምንም ልናገር አልቻልኩም ሌላ ታሪክ ውስጥ ገብቷል በቃ የካሜራ ኳሊቲ እኔ እዚህ ሀገር በእንደዚህ አይነት ስታንዳርድ ይሰራል ብዬ አላሰብኩ ማለት በቃ የሆነ ሰርፕራይዝ ነው ያደረገኝ ማለት ነው ካሜራው ከሰስ በልጭ ዙፋኑ ማንቺትቹ በቀር ማሰቡ ለሌተሽ ብትጅም ቢቆጨኝ ለራሰሉ ልብ የሚውቀሳ የሀቢብቲ ፊሀያቲ ፊሀተተኒ ወልሂ ቁርሚንግ አረበኛ ላይ የገባውን ደግሞ ስንት ቋንቋን ያለው ማለት ነው አረበኛ አለው አማርኛ አለው እንግሊዘኛ አለው ሶስት ቋንቋ ኢንተርናሽናል የሆነ ቪዲዮ ነው ይሄ ቪዲዮ ማለት ነው አይ ማርኬቲንጉ ላይ በደንብ ተሰርቷል ብዬ አስባለሁ እንደዚህ ቆሪሚንግ ኢት ያ ቢቲ to be continue ይላል እንግዲህ ይቀጥላል ማለት ነው Yeah come over yeah in my fur but have a shanga you know I prefer take her out to the nobody the fair but I'm the tedum and I'll suffer በለው ቀጤው ደሙ የሚያብድ ነው የሚመስለኝ ዝም ብዬ ገና ካጀማመሩ ሳይው የነቀለ ቪዲዮ ነው የሚሆነው ቀጤው ማለት ነው ይሄ ቪዲዮ በጣም ነስ ሰርፕራይዝ ነው ያደረገኝ እና ፈራኖቪች ኤንድ አዩቪ በጣም አሪፍ ስራን የሰራችሁት እንግዲህ ስኮር ስንሰጥ ማለት ነው ቢቱ ተመችቶኛል ያው ግጥሙ እኔ እንጃ ለምዶና አጠር ብሎብኛል ነውን ያስኩት ነገር የለም በቃ አልሐምዱሊላህ እና ሚለው ቻሌንጅ ብዙ ተሰርቶ እሷን ፓርት ነው በደንብ እንትን ያልኳትና ትንሽ ግጥሙን ረቀቅ ብታደርጉት አላ የሆነ እኔ አሁን ፎከስ አድርጌ ያየሁት ከዚህ ቪዲዮ ቀረጸውን ነው በቃ የሆነ የሚገርም ቪዲዮ ነው ቪዲዮ በጣም ተመችቶኛል አውትፊት የሌለ ተመችቶኛል ልብሱ ምንም ልናገር አልችልም እምለው አባባል አላ ተመችቶኛል ቢቱ አሪፍ ነው ፕሮዲውስ አደረጉ ምናምንም በጣም አሪፍ ነው ለዚህ ቪዲዮ እንግዲህ ከ10 8.9 ሰጥተናል ዛሬ የነበረን ቪዲዮ ይሄንን ይመስላል እንግዲህ ዘና ፈታ እንዳላችሁ ተስፋ አድርጋለሁ እና በቀጣይ ደግሞ እንዲለቀቅላችሁ የምትፈልጉት የሪአክሽን ቪዲዮ ካለ ያው ሙዚክ ቪዲዮ ካለ ሪአክት እናደርግበታለን አሁንም ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ በቀጣይ እስከምንገናኝ ድረስ ይመቻችሁ